ለዚህ ለሚያቃጥል ነገር መጣንለት ሽታው ከዚሁ ራሱ በእውነት ናላይ በጠብጣል የዛሬ ተወዳዳሪዎቻችን ደግሞ እንዲሁ ራሱ በኮሜዲው በሚኑ ሰውን ያዝናኑ የሚበጠብጡ ሰዎች ናቸው ወደ መድረክ እንጥራቸው ወደ መድረክ በጥማት አራቱ ጅግግ ከባድ ተወዳዳሪዎቻችን እንግዲህ በጨዋታ ጀምረዋል አለማየው ጌታቸው አሌክስ በኮሜዲ ስራው እናቃለ በጣም ደስ ብሎኝ ነበር እንደውም እንግዳ ሆነ ሳይፉ ሾው ላይ ስትጫወት ይሄን ምላስማ በሚጥሚጣ ነው ምንፈትሽው ለታዘጊው ማለት ነው ቢሮዬ ቢሮዬ ለታዘጊ ዋናውን ቢሮ ዛሬን ፈትሽዋለ አረ ችግሬ ምንፈትሽዋለ ሄኖክ አለማየው ደግሞ በፊልም ሙያው እንዲሁ በኮሜዲ ሙያው ብዙ አይምራችን ውስጥ የሚቀሩ ብዙ ፊልሞች እኔ ግን ፈራሃለሁ ሄኖክ ማለት እንዲህ የምትሰራቸው ነገሮች የሚያስፈሩ ምናምንናቸውና እኔ ደግሞ የሚያስፈራ እንደዚህ ወፈር ያለ ግዙፍ ሰው ሚጥሚጣ ሲበላ እንዲህ ኩሽ ምን እንደርጥፎጣ እንደዚህ ጥፍጥፍ የሚለው ነገር አለ አንተ እንዴት ትተወናለህ እና ያለ ሄኖክ ባልትና ነው የሚሉት እንደው አረ በጣም ሚጥሚጣ ከመብላት የተነሳ እውነት በል አላርፍ ባለች ምላስ በዳጣት ይለበለባል እሷን ይበልባ ዝም በላ እና በስቻለን አንቺንም አንዴ እንዲህ ባደው አረ ባደው የተማ ዝም ማንልኝ ይባል ነው መበል አረ አልፈልግም እኔ እንዲሁ ራሱ አይኔን እያቃጠለኝ ነው እነት እሱ ያደረ ነው እሱ ያደረ ትላንት የበላሽው ያደረ ከቤት አረ ከቤት ስመጣራሽ ሌላው እናንተ መጣችሁማ ብለን የመጣችሁት እንግዲህ እንግድነት በጾም ወቅት ነው እዚህ ጋር ያበባ ጎመን ነው ልክ እንደ ዶሮ ስጋ ነው ራሱ የሚመስለው አምሮ ተውቦ ቺክኑ የተወጋ ማለት ነው የጾም ሲሆን የተወጋ ያበባ ጎመን ነው ምንም ጾም የለው እዚህ ጋር ደግሞ ሱፍ አለ የሱፍ ዋቀስቀስ ዝብሮ ይሄን እዚህ ጋር ደግሞ ሶፍት አለ የሚጠቅማችሁ ይሄ ነው ኮብል እና የሚበላው ደግሞ የናንተ አፍና ሆድ ነው መብራት ቢጠፋ አጎርሳት ነበር ይጠፋማ አጎርሳት ነበር መብራት ቢጠፋ እንኳን ደህና መጣችሁ እንኳን ደህና ቆጠላም ሰላም ነው አማን ነው ስራ እንዴት ነው? ስራዩ እንግዲህ ከሚያቀጥለው ወደ ሚያቀጥለው ተጠራ። ያው ነው። ይሄን ነው በየቤቱ ቢዳረስ። አዎ። እንዴትኛ ተቃጥለን እንዳሳደፍ ነው ቢያይ። እኔም ያለበኝ ለምንድን ነው በእውነት ሁሉ ጊዜ እዚህ ወንበር ላይ ስቀመጥ ላብላብ ይለኛል ወገን? ወንበሩ የስልጣን መስሎሽ? አዎ። አረሱን ሰልፈራው ነበር ግፋታ እናገሪ ምንድነው ማሰጥቶ ምንድነው ታታው ታው ማታዞራጅ አምስተኛው በጣም ነው የሚያቃጥለው ብዙ ጊዜ ተብላልቶ ተቀምጦ በደንብ አርጎ የተዋሃደ የተብላላ ጉዳቹ ፈለ መጨረሻ ላይ ጉዳቹ ወነት በጣም ምታናደ ተጣሏት በቃ ከዚህ ደናሶት መስለኝ ነበር አዎ ወነት እኔ እንደዚህ ምዬ ነበር ወድጄ ነበር አሁን ትቻለሁ እንዴ የመጨረሻው የሚያቃጥለው ምን አስበሽ ነው ቆይ በኩባዬ ቀርባላችሁ ማለት እራሱ አንቺ ሆነሽ ነው እሺ አንድ አንዳንሱ በቃኝ ገና አንድ ቀምሽ በቃኝ ካላችሁ እዚህ ጋር ሄድ መጠጣት ትችላላችሁ 50 ሺህ ብር ነው አሁን ባለው የኢትዮጵያ ኑሮ ሁኔታ 50 ሺህ ለማግኘት 50 ጊዜ መከረባበት ይጠይቃል እዚህ ግን በልታችሁ ይሄንን ተስማምታችሁ አግስታችሁ በሱፍ ደግሞ ተዋህዳችሁ 50 ሺህ ብር ካሸነፋችሁ ስክስክ ብለናልቅስ አሁን ነው የፈጀኝ 50 ሺህ ብር ስትል እሺ እኩል ከመጣ ግን ያው 25 ሺህ ብር እሺ ሳያችሁ እኩል ምትመጣ አይመስለኝም እንጀምር እንጸልይ መጀመሪያ እንጂ ምን እንጀምራለን ይሄ እንዲህ ነው ያስፈለው ማለት ማን ይጀምር? በድሜ እንዳል አይዋጣ በጸጉር እንዳል አይዋጣ ደስቶ ፊንገር ነበር ለምን ያልጀምርልህ? ራስህ ነው መፍቃደኝ ነው ቤት ሁሉ የሚበላው ነገር ነው ይገርምሻል አረ እስቲ ንያ ለወስ እንደዚህ እንደ ጎልበጥበጥ ልጅ ፀሐይ እንደሚሞቀው ለው ብዙ አትብላ ለወስ እንዴ እየታየ ነው አረንጓዴው አልታየም አይ አልታየም
ليلا بيوت بتاب بزو مياساسب مندنو اني بزو ما اسب يالاقم بتفطري شرسكو بزو يتقتلوا اندي عينت طياقه ودي بوتاو مجلس ايه انديت اندميالقلي نو ياس اه اش هين اوكي اوف اني ملكام قاتلو اندي نو استي ودو ادلم انبسو تو بيستس ايل بال ويل ارر بال هني راس داتون يسرعوا لي مثل حياز ما تشرافش لبسات اسمعني ما تندى يرغينو اندى يقيم بيينم بدم بدم كايو كتايا ترغومي لو ايش يهو ايش دسالك اه ايلي وي راني ايل لحالو هني انديس كان فرنكاو كان فرسي نيكو ياسابدا وي የመጀመሪያ ቀረጻ አይሰራህቀ እንዴ ምን ተሰማህ እንዳለቀ ፊልም ስሜት ቆይ አሁን እዚህ ስሜት ላይ መጣወሪ እሾሽላሩ እንደ ጎረስኩ አይነቀላ አይ አይ አይደል ግን ፍታደገ አህ የኔ ጌታ ፓስተር ሲቶኒ እንዴት ነው ግን የምር ትንሽ ደና ነው አይደል የመጀመሪያው አዎ አይ ጥሩ ነው ምንም አይ አይ መሬት ያለ ሰው እንዴት ነው አንቺ ልጅ እንዴት ነው አለቻ ላጥምሰ من على طول شنو مغدي رنا انشين قوداش نغففي بزي نبر مبلات نبر ادرنجي شي ني اني ني ادنجي ابو بالچا بيت متى اين يا لقطرواتوال معناتو شي درجه 2 باندي ككبري فتفط ارغش ولا قطر جم ايو كدار ادلم ادلم ما اه اون زاك اراري غبطو مدار ودا غون ودا غون ايو كاميرا እኮ ከዛ መዛቅ ነው አጣራችሁ እንደዚህ ወደ ጎን ወደ ጎን ወደ ጎን እ እ ወደ ጎን ወገብ ተመዛት እኮ አረ ወደ ጎን ወደ ጎን ያ እንደዚህ አቤት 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 በቃ ሶፍት ለምን አታቀበኝም ወይኔ አላባ አይነስ እኔ አይ አይን እንደማያለበው ባንታየው በቃ ምንን ካላተት እሺ ፈጣሪው ነው ውሃውስት ሆነ በጣም ማበሉ በቃ ውሃውስት ሆነ እየገፋ በቃ እየተናነቀ ነው እስቲ ቡሆነ ሰው አስመስለ በዛ ስሜት ውስጥ ሆኖ ምን ሊል ይችላል ሞት ኩየ ነገታ ወገኔ ወገኔ ምን ይመስለኛል ነው አይብዩ እሺ እኔ ተራጭ እኔ እንጃ ጆሮ ነው እኮ በሰና ቦታው ላይ እንዴት አይነቱን ሰው ይችላል ትንፍሳ ያስኝ አይልቆት የሆነ ሳለ እንደዚህ ወደ ዋራ የሚሪ ብሉ እየመዘረኝ ሶፍት ጥሩ ነው ለሀገር ልማት ወይኔ ሽታው አንድ ላብርትሽ ነው አረ ባናቴ ነው እንደዚህ ምቆም ያምኝ ጥሩ ነው ምን ችግር አለው እንደኔ ራስታ ብትሆኝ ነው አረቦኛል እንዴ አንተ የለም ኮርስ ወይኔ ካውስት ነው ካላበ እንዴ ቁጭ ወይኔ አረቦኛለሁ እንዴ አረቦኛለሁ እስቲ ለሱ ነው ታወቀኝ እንደዚህ አብስትራክት ነው ላብ ነው ኮስት ነው አይ እቹ ላይ ምን ተናለ አንተም ያለብ እዚያ ፍንጫ አካባቢ ነው አይንህ ነው አይን ውሃዘለ ምን ነው አይን አልሽኝ ተረቴ ያይን ቆብ ገብተን ይመስላል እኔ አይኔ ገና ጉልበቴን ሳይነካው ከዚች ቤት አልወጣ ምን ታመጫለሽ እንዴ አሌክሶ ምን ዲኖ ማለት ምን ታል ሶፍት ጣል አይ የሚበላው አልተረፈ ካልበን ይጣል ሳብሽ አገር ምን ነው
استي تايو نا ميسماچون سميت تناغغرو تنج وجه
ቴሌፓቲክ ነው ባም ታኒ ይሉ በዚህ በኩል ምንም የሚሰማኝ ድምጽ የለም ሲሚላር ፓርት ነው የኔም በዚህ ይነካ ህይወታችሁ አይታችሁ ምታቁት የሚያስፈራህል ምንድን ወይ ቃል እንደውም ላንድ ወር በተከታታይ ነው ያየሁት ከዛ ሐኪም ቤት መታየት አለብኝ ያምሮ ነው ተባለ የጦጣ ፕሪሚየር ሊግ እ የጦጣ ፕሪሚየር ሊግ ኳስ ላንዶራ የት ይከዛ ነገርሽ ነው እኮ ከሄደማ ድምጹ ይጥል ወይ ፈቺ ወይ ጠየቅሽኝ ላተዳምጭ በልሽ ከዛ ሰው ሳማክር አማኔ ሌለ መታየት አለብኝ ያምሮ ኬዝ ነው አሉኝና ግን እኔዋ መጀመሪያ ፕሪሚየር ሊግ እንዴት ተካሄደ በእነማን ተካሄደ እንዴት ሆነ ማን ነው ጉድ ተባቂ አራት ላንድ ነው ኢንሻአላህ ዘርዝረው ግን እንትን አልዘርዝር ዝርዝር ኪስ ይቀዳል ያፈይ አሁን የታለን ዝርዝር ዝርዝር ኮለንም እንዴ ተቆጣ እንዴ በርበሬ ተበልቶማ መሸለለማ ንብን ግድ ነው እሱን ታይው አንቺ ሳተነካኪማ እንደዚህ እንትን አትበይ ሊመቱ ይል ቢቻለን እንትን ብንል ምን ብንል አዎ በላናል ጠጣ አጠጣለ ምን አንጣ አዎ ከፍ ከፍ በሊል ይያለ ግን አንቆይ በጣም ተወዱት የምሳሌ ተረትና መስን ምን እኔ አፊል ለምን ያዘኝ እናንተ ለምጠይ ተረም አቀመስካት እንዴ እንደዚህ ሁሉ እንዲያቆጣ አቀመስከኛሉ መዳኒት ዳጣውን ወይኔ ሶፍት ወይ ታጥቀፈው እንደዛው አይ ተባረረ ቢቢ እንትንካል የሚያቃጥል መሆኑን መታከ የሶፍት ቃው ራሱ ቢጥታው አሁን ማለቦኛል ለካ ወለት መንተሽሩ አቁራል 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 ከቂዮ ግን እንትሻ ሶፍት አይደርቅም ማልኩኮ በፓምፓስ ወጣው ላብ በፓምፒ ይዋው በላይ ኮሳክሽ ይሄን በቡርጭ ማውጫው ባንድ እዚህ ደረሽ አረ የፓምፕ ነው አጎሽ ደስ ነው ደስ ነው በጣም ከማውቆ የተነሳ ቦርቲንግ አደረሰ በቃሪ ይስተን አንተ እንዲው እሱ ኮን ሄኖ ግን የለም የለም ይለም አረ ሰላም ነው ሰላም አያሳስብ አሁን ይጠፋል አሁን በዚህ በነጋታው ይሄ ቦርጭ ካልቀነሰ ደውሉልኝ አረኛ ካልጠፋል ይደገም እጄንም አየሁት ጥፊ እንኳን ይደገም እጄንም አየሁት በልቼ መስለም ጥፍር ቀለም ተቀብጬ ነው አይ አንተማ እቺንማ ዲዮኒስ ወሰደሰት ታረጋታለህ አግድነችን በእንጀራ ማጣ እሷም በኋላ ተወስዳላችሁ አሁን አንዳንዱ ሰዱና ሶስተኛው ዙር ይደገም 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 ለክዲኮ በጣም በቲቪ ሳያት አደንቃት ነበር መልካም ሰው ነበር የምትመስል እንደዚህ መሆኗን ባክ ምን አረኩኝ ይያበል ለወስ አ ሁለት ሁለት ብትቆርሱ ጥሩ ካውሎ ግን አከርብቱት ውስጡ እንዳለ ይከርበት እሺ ይገልበት ላልቻለ ይገል በል ዘፈዘፍኩት ሲሚንቶኝ ዘፈዘፍኩ ጫምቀ ደሞ አስጣው እኮ መጨረሻ ላይ አይቀርም አው እስቲ አው ይዘፍዘ አው ምለውስ ለውስ ለውስ ያየው ነው አው አይዞ ምግድ ያልም ወደውን ድምጽሽን እንደዚህ አሁን ያናደኝ ቀጠለ አረስቲ አሁንማ ቀልድ ቀረ መንጃ ፈቃድ አለኝ ሹፌር ጀምራል በምን አወራዋል ቢሮ ይዘጋጭ ማጥለያ ነገር አለ ላይን ሚያጀ እንዴ ወርቀይ ነው እሱ ላይ አለ እኔ በፈራሁት እሱ ነው ማይገርም አንቺ እኮ ፈርቼሽ ነው ዘው እንዴ ነው ነው ባሉላሽ ነው ለራስ ነው ታለለም ነው ምን ያረግልኝ አዚ ማለት ነው ጫታው ልክ ትልስ ነው ደግ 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 ወጣ ወይ ጉ ምን አቀብጦኝ ነው ወይ ሻል ምን አይነት ባለሙያ ነው የሰራችው እንዴት አርጎ ባሉ አንዲ ቢያና ድዳት ነው ሰራችልለኛ እስቲ አንድ ጥይ ያሱ አንዴ ኩፉጫት ይመጣው ለካ ከዚህ ነው አንተ አንተ ገና የትራፊኩ ፍሽካ ነው የሚሆንልህ እየሞረድከው ነው የምትሄደው ገና ግድኩር ገና መቻው ወይኔ ወጀት ተራለ አፋራቱ ኩፉጫ አሁን እንኳን ዶን ስቴፕ ዘላል ንግግር ነበር ኩፉጫቱን ቃው ምልክት ገባለ ደሞ እዚህ ጋር ስደርስ እስቲ አባጂ ታፋ እስቲ አባዳንዲ አንድ ሙክር ባክ ቆይ ቆይ ከዛ ቆይ አይኔ ላይ እንዳትረጨኝ አንተ አይኔ ትልቅ ሰው ማግዲ ዝምት ዝምት እናል ሰልኮች ወይ ይብሳል እኮ ሲያፋጭ አይዞ አይዞ እንዴ ይለመዳ ታይዞ ከደው እኮ ተፈሬ ብራሻ በመልክ ይገባ ህፃን ስታጫውት ግን እኔ ራሴ ቡጩ ቡጩ ልለው ናና ወድ ነው ሽር ማፋጨኝ ቆቆ ቆላ ማለት ከስንት ሰዓት በኋላ ነው የሚለቀው ምላሳችን ቆይ እሱ ንገሩ ከስንት ሰዓት በኋላ የሚለቀው አለ ከስራ ፓኬቱ ላይ አረ ከፍል አድርገው እሺ ወይ ከስራ አለ ፓኬት አይዞ እስቲ አሁን በዚህች ደግሞ በሶስተኛው ቃጠሎ ከፍን በል ትንሽ እስቲ እንደው ከምትወደው ጋዜጠኛ ድምጽ አንድ
ني غازيطاو ني مودو غازيطيو اشتي بال مين نغاريت ريبورت توبيا ايش بال بال هل نلقك زاري ايه كوندو اكال ما وراث راس من يحل سكيلات اشتي هاي متام ما وندي تقاطبش هاي متام غازيطيو راسو عينو ندي ياله نو باورا وراس اشتي موك موك هاي مريت على سو موكر يدنيا موكر سو يفاتنو سكو يفوتو تصدفاج سيليكا ملا عند زراست عنده سالي بيزغبوي حسبوا الداتا ብዙ ጊዜ ገበታ ምናም ይዘግባል አሁን ደሞ ዳታ ቢሆን ተበርካጆቻችን አሁን የምንገኘው በቃጠሎ ፍልም ያላል ይብየብራው ሄኖክ እና ኮሚዲያን አሌክስ እየተፋለሙ ተቃጥለው ወለዘ ብለዋል ለዘርዘሩ እርገጤ ጀምበሩ ይባል አቸገሪ ታውቃለህ እርገጤ ጀምበሩ በጣም የሚገርም ጋዜጠኛ ነው እርገጤ ጀምበሩ በጣም የጸጉር ጥቅሙ የገባኛ ሁሉ እንዳለ ርሱል እንዴ እስቲ በእውነት እንዳል ተዘብዝፏል ዘብዝፎ አር በቃ የሆነ የሆነ ሳለ ብቅም ይል ይመስለኛል ነው አይኔ ነው አብረቅር ቆብ ነው ማለት ሪፍሌክስ ሪአንተ ለኔ ይሆናል እንዴ እንደዚህ ሰልፍ ያዩ እንዴ በራሴ ኮንደው ትንሶፍት ወደድኳት ሆነት በጣም ያስማ ደሙ ማለቋ ላይ ነው ደረሰ አረ ትንሶፍቱ ከቤት ሆነኝ ከክሳት ሆነ ተጎርታት በጣም ወገባች ላይ ተምተመነ ቆንጆ ከቤት ሆነ ወለት ወነት ደረሰ እንኳን ከቤታችን ሆነ አይ አራተኛው ላይ በጣም ተንገበገባላት አራተኛው ይሁን እንደምታዩት ከለው አረንጓዴ ሲሆን በነገራችሁ በጣም ያቃጥል እንዲቋድ አይ ግን አሁን ከመታንገበግብኝ ይበልጣላች አይበልጥም እኔ አይ በስቲ ሙክሯና በቃ እንያዛ እንያዛ በዚህ ተወራወሩ ቢባል ነበር አሪፍ ከዛ በኋላ እየቀየረኝ ነው የትኛው እዚህ ነን እዚህ ነን እዚህ ነን እንተኛው ላይ እዚህ ነን አባዬ እዚህ አራት ደረሰን እዚህ ነን ምንድነው የጠነከረ ደሙ ምንድነው እንዴ ዛቅ ነው ኩማ እንዴ እንዴ እንትን በዚህ በኩል አታያዝ በዛ በነካው በኩል አዎ በቃ አዎ እሺ በል እንዴ ነው የሚወጣው ነው ፍጥነት አልቻልኩ ወይኔ እንዴ ዛቅ ነው ይሄ ነው ዝም በይ በቃ ያልሰማሽ በቃ እንዴ ሆ እሷን እየሰማው አንተ አልያዝሉ እኮ አለ በባላንክ በለም ቢዞላ አትቾ ሊድ በቃ አሪክስ አር ምንድነው ልቶ አረሱ ምንድነው ኩራሶ እንጂ ልጅት ፍንድ ቀጭን ያል ከበላል ሌላ ቦታ ሄደን ኡፍ ሳቁ እናንተ ማምን አለባችሁ ምንም አረሱ ነው ይሄ ታይ እየበላ አይመስልም ሰመመንን ይያነበብክልኝ ይመስልም ትነገር በላይ ላይ እንደሚመላለስ እኮ እነት ራሴን አሳምነው ነው እንዴት እንደሚመላለስ ቀይቦ ኖሮት አይሆንም እነት ምን ተመላለሰብ ለምን አንሞክርህም ቀይ ሆነከ ትከተኝ ወተተኛ እንዴት አያችሁት ግን ይሄን አራተኛ ደረጃ ባጠይቀ ምን ጥያቄ ምን እናንተ እኔ እናንተ ወንድ እንዴት ሆነ ለምን እና እንዴት ነበናል አው ይቻላል ከዚህ በኋላ እሷን በታናግራ አጭ ዙሩ ዙሩ ላይ ግን አታናግራስ በቃ ዙሩ ንከር ገልብጥ በያንቺ ትታገኝ እሱ ነው ስብጣን ኮሽንግ ማሽን የምታበላል ይመስሉ ገለባብጦ ትላለች ላይ ላርጎ ቆይ ግን እስከዛሬ ግን የሚያቃጥል ነገር ባላሉ ምንድነው እንደዚህ ግን ይባሱ ይሄ ይሄኛው ከምን ግን የተቀመመ ይመስላል ከኛ ቤተሰብ እ ከኛ ቤተሰብ እንዴ የምናቃጥልሽኛ ቤት ብትመጪ እር እኔ ሰደሽ እኔ ላንቀለብኛ ዳይቨርታቶኝ ከምን የተሰራ ይመስላል ይሄ ነው ክራስ ይሄ አመሰግናለሁ ድዱ ስለሰጠኝ ብሎ የሚጀምር ሰው ያስቀኛል እኔ ምን አቃለሁ እንዴ ሄኖክ እኮ ነው የተባለው እኮ ምንድነው የምትከላከለው ምንም ነው መፋጀቱ ነው ምን አለበት አሁን ፍሬው ምን ያደርጋል ግን ፍሬውን እንደዚህ እየጨመራችሁት ይሄ ሁሉ ፍሬ እንዴ እንዴ የውነትሽ ነው ይሄ ሁሉ ፍሬ አው እስቲ እየደገማችሁ ደግሞ ከፍሬው እሷንም ይው አንድ ቀን አረ አረ አው እዚች ፕሮግራም ላይ ወነ እንደው የለህም እንዴ አው የልጆችን የበላች ቀን የልጆችን እናት ነኝ ስለቃ የልጆችን እናት ነኝ ምንም አው ምክንያት ተደረድራ እኛ ነኝ መሳሰሉ ልጆች አለን እሺ ሁለት ይያቃጥ ምንድን ነው እስከዚህ ቋረኛው ለምን በለው ሲያቃጥላ ጀመረ እንዴ በጣም የማይጠይቅ ልጆች የልጆች ልጆች እናት ነኝ እኛ ተንጀንጅ ተመግዲ ፓፒ ነው የሚያቃጥል ነገር እኮ ወኔ ስለሚያመጣ እኮ ወኔ እስቲ ሽለላ በለው ወኔ ሽለላ አደ ዘራፍ ቃራው ዘራፍ ቃራው ዘራፍ ቃራው እንበል ቃራው ነው የሚስቀብህ እኮ በዚህ በዚህ አቃጥሎ እሱ ላይ ዘራፍ ወይ ሁለተኛ ተዚህ በኋላ ወንዝ ያፈራሽ ማን ነው
ከግድቡ ጋር እንዳታገናኝ አይደለ እያዛችሁ አሁን ስለምናቀያይራችሁ በደንብ ዛቁ ያንተን ያባጎመን ለአሌክሶ ያሌክሶ ለሄኒ ስለሆነ በደንብ እስቲ እንደምትቋት ሳይ ነውዩ አለኝ እሺ ሰላም ኮራፎሉ ቀራሎ እዚሁ አሁን ኮራፋ ሙታን ኮራፋ ምን አለበት እሺ ስለምትቀያይሩ በደንብ ዛቁ አረ አሁን ነው እንዲፍስ አርጎ ማጉረስ ቀርብቶ ማቁ ይሄው አጉረሰኝ ቀርብቶ ይሄው አየሽው አየሽው ተቀያይረው እዚህ ላይ አዎ እንዴ ምን አለም ቤት ተቀያየሩ ብንባል እኛ ቤት ብትኖር ተዝረከረኩ በምን ትዝናናላችሁ ግን በህይወታችሁ ምን ያዝናናል በራስ ምን እንዴት በራስን በምን ትዝናናለህ እኔ ማለት እንትን ቦታና ጊዜ ሰጥቼው እንደዚህ መዝናናትን ስለማላስበው ባገኘው ነገር መዝናናት ይችላል ራስ ወጪ ቆጣቢ ማለት በቃ በባዶ ቆንም ትዝናናው ምንም ነገር ሳይኖር ላቀች ናቀጭ ብቻ ስሪ ፌዝ ነው አይ እንደነሽ አይደለም እንዴ ያጉላላችን ግን በመንድን ነው በትዝናናው ስትልክ ተመልስ እንላታለካ ምን ላርክ አይ አዚህ ያስተደርስ እንዳጂ ፖሳት ነው የምትፈፋ ኮዲ እንዳፈቀ እንዴ ወይኔ ምስኪኒ ምንድን ነው የምትፈልገው ሄሎ ምን አቃለው እኔ እኮ ማያሰራይ ነገር እኮ የለም እኮ ማጭ ገባሽ አንቺ እናቴ ጠፍሬን ሁሉ ሳይያለበኝ ሁሉ ይቀራል እንዴ ሴቶች ግን ከሚያወጡት ነገር ወጪ ከሚያወጡባችሁ የሚያስገርማችሁ እንደው እንድ ምንድነው ጠፈር ጠፈር ይመጣፉት ሆነ አንጂ ጌጥነቱ አይታይኝ እያለን ጠፈር ነው ያልኩት ሰራለ እንዴ አው ሆነ ሆነ በህይወቴ በጣም የሚገርመኝ ነገር ለዛ ለጸጉርም ለምን የሚያወጡ የጠፈር የሚለጠፈው ነገር ሲያወጡ በጣም የሚገርመኝ ኦኬ ጠፈር ነው እንዴ ያልከው አው ምን ጣፈር ያልኩ እንዴት እኮ ጣፈር ምን ወጣ ያልኩ ይሄ ናሳ ላይ ነው ይዘው የሚሄድ ይውይ አንተስ ምን ይገርማል እኔ አላዋራት ምን ይካለው ተጣልተናል ተጣልተናል መቅዲ ከዚህ በኋላ ዘጋዋት ያልከኝ አው ምንድነው ስንቴን ምን እንጣለው በቃ ምንም እኔ አልፈልግም አታናግሪኝ በቃ እንዴ እንትን መፍቲ አይደል እንዴ ያላልኩሽ ዳጣና ርቪነ ካል አላልኩሽ ተና አው ለብለ ሰረሰሩናከው ነከው አረ ይሁን ነገር የገፋ ምንድነው ይሁን ነገር እንዴ ይወጥረኝ ነው ኦኬ በከመነዳሪ ነው እንዴ ያበሉክ ቲዩብለስ ይሁንልህ ሌላ ይሁን ነገር ማለት እንዴ አርም ቆይ ልክ አሌክሶ የቻይኛ ቋንቋው ራሱ እንትን ነው የሚመስለው ጻብ ነው የሚመስለው እንዴ አቱም አሚልስ ነገር አለ ማ ለማስቲ ባቡጅ እየበላሽ እየበላሽ ታይ ማለት ምንድነው እንዴ ቃሪያው ኮኖኮ ቃሪያው እየባሰ ነው ይሄ ነገር ይውል ኮደቀ ነው ቤት ሄደን እንውደቅ ወይ አ እስስታል ልጅ እና አይኔ ትንሽ ነው ስለው አረ አባቴ ምን ነከ ዘክተው ራሱ ታያለህ በጣም ትልቅ ነው ተኝተ ዘክተው ራሱ ታያለህ እኔ እንደዚህ ብያ ህልም አያለሁ በስማ ምንድነው ከዘክቶ ማይታይ ነገር ምን ኪስ እስቲ እንድገማታ ከኪስ ነው ጨረስን ጨረስን አሁን እንዴ ሁሉ ወጨረሻል አምስተኛውስ እኮ ዋናው ሳት በእውነት ሽታው አንድ እየዛቀ ነው እየጠቀለልንም ያንከባለ ስለምትቀያየሩ ለውዝ ምንድነው መቀያየር በቀያየር አይ በለም ስለምትቀያየሩ ለውዝ እሱ ቆጣ በየለወሰ ነው እየለወሰብ ነው በእውነት ያው እሱ ብለሽ ወደዚህ ነው የምትያዩ እትቀያየራለህ ሙት ያው እንዴት እንደለወሰ አባት ነው ችግር እስቲ እኔ እንዳንተ ክፉ አይደለሁ ወይኔ ማያጀው ወይ ክፍ አይደለም እኔ ተመለሺ በለው ሊመለስ ክፍ አይደለም እስቲ አንተስ ንከረክ በደፍርፍሳ የመጨረሻውን ስክስክ ብለን አልቀሰን እንልያይ አሁንስ በቃችሁ አትቀያየሩም ጉረሷት ሷን እርግማ መጥፎ ካላጎረስናትማ ቅር ይለኛል ናይ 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 በጆራ ዶቤት መጥሽ ባዶቤት መጥሽ በሉ አይሽ ግን ለሰው ሲባል አንከባለሉት ምንያስ ነገር የለም ጉረሷት ኩረስ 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 ቀደም አንተ ቀነስራ አያለ በደመ ነፍስ በደመ ነፍስ ደመ ነፍሳዊ ቤተሰቦች ይያዩ እደው ነበር አብረሽ ተሰናበችልኝ ምን ጠፋ ምን ተቀይረው በሱፉ አይ አንድ አንድ ቀርቶ ለምን ብታሰፋው ይሻል ምን ሱፍ ምን ያረግላል የቀረን እኮ እሱ ነው እሱን ጠጣው እንጂ በቃ ወይኔ ይታቆም ሄኖክ ይታቆም ፈሪንስ ሱፍ የለም ማለት
ምኑን አቆማል እንዴ? ምን አለ እንደገና እንዳለ እንዴ? ፕሌኑ ሱ አይዟችሁ አይዟችሁ ሻጩ ይኖርላችሁ። ፕሌኑስ ወራጅ አለ የምን ይመስለኛል? ጋቢና ራሱ ካልገባውላል። እስቲ ከሆዳችሁ ድምጽ አውጡ ከሆድ። እነት ትወናዳውን ከሆድ ምን ነው ከሆድ የሚወጣ? ዋ በቃ እስቲ በል እስቲ ከሆድ ድምጽ አውጥ አንድ ቃል ተወንት ድባይ በኢየሱስ አህ ለዚህ ማለት ሁለት ያጎረስካት ነው እኮ እሰይ አሶና ዘንገጣ እኔን እኮ ኒውትራል አረከኝ እንዴ እኔ ኒውትራል አርኩ የሶሻል ወጥቶላታል ወይ ብላ እኔ ዝም ማለት እኮ ዞ ወይኔ ጉዴ ፈላ በመቤቴ ማርያም ማለት ይሄ ነው ገባውካ የሳይ ማለት ይሄ ነው አገኘሽ እሺ እንዳቃጥርሽ እንደዚህ ካልሽ ካልሽ ነው ማክ አረ ተወና ትጅልው ለፈት አስደነገጠኝ ብዙሩን ባከረው በውድቅ ምናም ሌላ ወይ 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 በእውነት አልችልም እኔ አልችልም እንጂ ችግር የለው አይነ ቀላና ደነገጥኩት ዋናይ ማለት ይሄ ነው ተዋና ያልኩ አንተ ተዋና ተዋለች ይራሱ ተዋለች አዎ እነት ከባድ ነው ምን ላይ ነበር ቀደም ያልኩት ፓርኪንግ ላይ ያ ቆምኩበት ደመነብሳዊ ከሆድ የሚወጣ ድምጽ ይሄው ይሄው ወጥ ድምጽ አለ ፈለክሽው ግብጽ ነው ድምጽ ነው ይፈለክሽው ይሄው ችግር አለ አሁን የጆሮ ችግር ነው ራስን ቼክ አድርግ እሺ ቢ እናንተ አልቻችሁም በጨዋታ የመጨረሻ አንቺ ሁለት የበጎርሽ ያንዴ እኮ ከማስተቀር ብራ ብር ምን እንደዛው ፎንም ጥኝ እንዴ አቦሸማኔ መስለሽ ተቀመጥሽ ሁሉ ይባል ብር አቦሸማኔ መስልኩል ብራ ተገለጠልስ ካው አይኔ ልክ ነው ማለት ነው ቼክ ያለ አምስተኛው ላይ ብያለብኝ ሶስት እስቲ በበግቤት በገባ ሶስት ነው ወሩክ ጭራሽ አይባ ተከራይቶ ይግባ ተፈለገ 40 60 ይدرس እንዴ ይدرس በግ ገባኝ ያዙ ያረጋቹ ቶሎ በእውነት ተከራይ ታይ ታይ መበዴ ታይ አንጄ ታይ መንኩ በታይ ተቀየሩ ቀየሩ ያውስ እውነት ነው ለቀየረ ነው በእውነት ሂድ እሺ ያሳረው እንዳንተ አይደለም እኔ እይ ምን ጉድ ነው ባክት ሰርጆ አለ ፍላይቱ ራስ እየበረርክ ምን ይርነው አዎ ራስ እንዴ እንዲ ማረን ነው ወይ ራስ አዎ ራስ እንጂ ይበላ ይበላ ከሶስቱ አንዱና ማስታወቂያ የሸዋንዳይን ሙዚቃና በበግቤት በገባን በፍጥነት በልሽ ሄኒ ሄኒ ይግባ አንቺ ዝም በይ ዝም በይ በቃ እንዴ ነው ሽንቱን ቃጠሎልሽ አንቺ ምላስ ልቻል እዚህ ምላስ ውስጥ የገባውልሽ ከራስ ጋር ስብሰባ ላይ የምትገባው ማለት ድምፁን እሺ ይበል ኧረ እቺ ልጅ ዝም የሚያስፈልልኝ እኮ አጣው ሄሎክ ንቃ እንጂ ንቃ ፈዘሃል ልትገብልኝ እንቢ ሶስቱን ከሶስቱ አንዱ ጠጥተን አይሻል አይደለም የመጨረሻ ስቃለኝ ቃሪያ ነሳ ደግሞ ስቃለኝ አጅ ባለው ነው ኳየር መቅዲያ ነሳሽ ደግሞ ስቃላት ትኒ በላት ምን አገባኝ በቃ አረግን እንደዛሬ ሰው ሰድቦኛ አቅምናለኝ እንዴ ወነት በርበሬ እንደማንዩ እዚ ላይ እንደማንናድ እዚ ላይ እንዴት እንደማንናድ አልገባሽ በጣም እየተቃጠልሽ ሰው እንደዚህ ከዚህ በኋላ አይኔን ያያየኝ አውራ ሄኖ አይ ኮንታክት ይሉታል ኮንታክት ቬሪ ኢምፖርታንት ነው እቺ አይ ኮንታክት ብዬ ልታስነክኝ እንደገና ደግሞ ላልቀስ እንደዚህ ይለቀቅ አይ ኮንታክት ብለሽ እንደዚህ አይሉ ወጣና ወይ ታሰበኛውን ይሄ መጨረሻው እኮ ነው እኮ ሄድ ሴት ያረኩ ይመስለኛል እህ ሁነስ ሰነካው ግን የለም ወደስ ለምናገር የምር ከምሩም ያቃጥላል ከምሩም ያስደስታል አመሰግናለሁ የምር ማለት ሲሪየስሊ ደስ የሚል ጊዜም ነው እንደዚህ እየተዝናናሽ እየተቃጠርክ የሆነ ነገር እየተሰማህ ምናምን ተዝናናለህ ታዝናናለህ የብር ብዙ ነገር ተሰማና አይ አመሰግናለሁ አሁን ቀጥለው ደግሞ እኔን እሺ አንተ ሲተሰማም እሱ እንዳለው እሱ እንዳለው ነው እሱ እንዳለው ነው ግን በጣም እናመሰግናለን እነሱ ለማናገር ኮሜዲያን አሌክስ
እንዲሁም ሄኒ በትወናው በጣም እንወዳችሁ እና ከብራችሁ ሰዎችን ነው ያቃጠልናችሁ ደስ የሚል ጊዜ ሰጣችሁና አሁንም ግን ይሄንን ፕሮግራም በተለየ ጥበብ ሰዎች በተለያዩ ዘርፍ ላይ ያላችሁ ሰዎች ብትመጡ በራችን ክፍት ነው ስለዚህ ሁለታችሁ እኩል 25 25 ሺህ ብር አግኝታችኋለን ይመስልን ለመሸናነፍ አልሄዳችሁ ቢችን ሱፍ ተጠጣታላችሁ ወይ ሱፍ እናሰፋከ ከሰደር ይያለው አሰፊ አይ የሚያቃጥል ነገር አይ መሬት ያለ ሰው እንዴ ሰው ምን ይላል ሱፍ ደሞ ቺርስ ተባባሉ ሱፍ ቺስ በዚህ ወልገና ይዛ ነገርኩ በቃ አልባዞ አቺ ተነካች ካንት ነው በቃ ቺፍ ቺስ ቺፍ ቺስ እንገትላለን መልካም